همسالك ኃይለ ስላሴ ሀጎስና አቶ ሐልፎም በርሃንዲዩም አቶ ብርሃነ ገብረህይወት ባለፉት 30 አመታት የኢትዮጵያ የእድገት ጉዞዎች እንደማንኛውም ኢትዮጵያዊ በተለያየ የሙያ ዘርፍ ተሰማርተው ሲያገለግሉ የቆዩ ሲሆኑ ያገልግሎት ዘመናቸው ባበቃበት ወቅትም ጥረታቸው ተከብሮላቸው ክፍያቸው በአግባቡ ሲያገኙ የነበሩ የእድሜ ባለጸጎች ናቸው። ይሁንና ባለፉት አመታት በትግራይ ህዝብ ላይ በተከፈተው ጦርነት እንዲሁም በተኖሮ ከባና ከልከላ ለከባድ ማህበራዊና ስለልቦናዊ ቆስ መጋለጣቸው ጥሮተኞቹ የእድሜ ባለጸጎች ይገልጻሉ። በርባዓተ ማዓዝን ተኻቢሁ ማእተው ዘይብላ ባለፉት ሁለት አመታት በሁሉም አቅጣጫ በተነረው ከባባና ክልከላም ለከባድ ስቃይና መከራ ተዳርጎ ቆይቷል። አሁን ደግሞ ሰላም መጥቷል። ለዚህ ካበቃን ደግሞ ያለውን ደሞዛችን ለከባድ ስቃይና ሞት ከመደረጋችን በፊት የፌደራሉ መንግስት ሊከፍለን ይገባል። ምክንያቱም እሷናት ተስፋችን ተይሞትና ያሐበና ከኢትዮጵያው መጠን ከምን ሀገር ለምን ያገለግልና ነው ኢትዮጵያን ተሐት ሀገር ያገለግልና እኛ እንደ ዜጋ ኢትዮጵያ ነው ያገለግልነው። ነገር ግን ይድካማችን ጥሩ ምላሽ አላገኘንም። ሁለት አመት ሙሉ በችግርና በበሽታ ነው የቆየነው። ሰርተን እንዳንበላም አቅም ደካሞች ሆነናል። በዛ ላይ ስራስ እየተገኘቶ ስለዚህ የፌደራል መንግስት በቃቹ ሊለን ይገባል። ደሞዛችንም ሊሰጠን ይገባል። መንግስቱ ኢትዮጵያ ተመሰረ ስልጣና አና ፈቅዱና ነው ሽማግሌ ማለት አባ ማለት ነው ማለት እኛ ሽማግሌዎች ነን። ሽማግሌ ማለት ደግሞ በአለም በሚኖርበት ጊዜ የሚገባው ነገር ሊያገኝ ይገባል። ስለዚህ እኛን አለመጠወር ማለት ኃጢያት ነው። ዘይምጥዋር ማለት ኃጢያት። እነዚህ ላልፉ 30 አመታት ህዝባቸውና መንግስታቸው የሰጣቸውን ኃላፊነት በአግባቡ ሲፈጽሙ የቆዩ ጥረቶኞቹ ተጠሪነታቸው ለፌደራሉ መንግስት በመሆኑ ከደረሰውና እየደረሰላለው ስቃይና ችግር ከግምት ውስጥ በማስገባት በአስቸኳይ ምላሽ ሊሰጠን ይገባል ሲሉ ይናገራሉ። በሐጽር ጊዜ ችግራ አይደለና መንግስት የፌደራሉ መንግስት ችግራችንና ስቃያችን በማየት ሊሰጠን ይገባል። ከበናለሁ ፌደራል መንግስት እዚህ ነገር አስገረና አስገረም ሆነያቱም እና ጸዋዓና ፌደራል ይህ ሊያደርግልን የሚችለው የፌደራሉ መንግስት ብቻ ነው። ምክንያቱም እኛ ተጠሪነታችን ለፌደራል ስለሆነ መብታችንን እንዲያስከብርልን እንማጸናለን። አገስከብረናን ምን አሃትት ብዙህ ጽግማለሁ ጽግማታለሁ በህማም ጥሮተኛው በየቤቱ ስንት ችግርና መከራ አለው ስንት በሽተኛ አለ። ስለዚህ የፌደራሉ መንግስት ያለፈው አልፈዋል። አሁን ግን ችግራችንን ከግምት በማስገባትና ልክ እንደማንኛውም ኢትዮጵያዊ አገልግሎታችንን ታሳቢ በማድረግ ጥሮታችንን ሊፈቅድልን ይገባል። በጣም ተጎድተናል። በቀደም ደህናና ሆነናለሁ ውጣቴና ዘነር በዚህ ሱሪያ ምላሽ ለማግኘት የመንግስት ሰራተኞች ዋስትና ኤጀንሲ የሰሜን ቅርንጫፍ ቢሮ ጊዜያዊ ኃላፊ አቶ ስዩም አስገዶም የሰጡት ምላሽም የሚከተለው ነው። እና ማልታው እንደረከብና መስው ተዘለ ኮንዲሽን ተዘለ ማልታዊ እንትን እንነጋገርና በየለቱ ከነሱ ጋር ያለውን ሁኔታ እየተነጋገርን ያለ ነው። መላሻቸውም ከነጭማሪው ወደ ያንዳንዱ ጥሮተኛ ለመግባት ተዘጋጅቶ እንደሚገኝና ያሉት አገልግሎቶች በሙሉ ስላልተጀመሩ እንጂ ስራቸውን መጨረሳቸውን ነው የገለጹልን። በዚህም በተስፋ እየተጠባበቅን ያለ ነው። ምክንያቱም ያለፈው ይበቃል። አሁንም ቢሆን ሰላም ከተባለ ሁለት ወር ገደማ ሆኖታል። በየቀኑ በርካታ ጥሮተኛ ወደዚህ ይመጣል። ምክንያቱም ሌላ ገበያ የላቸውም እውነታቸውም ነው። ስለሆነም የፌደራል መንግስት በአፋጣኝ ምላሽ ሊሰጠን ይገባል። ያው ትነጥሮታ አብረው መንግስት ፌደራል መንግስት ከለቆለው ኮም